መከላከያ ዛሬ ቦሳኝ ቦታዎች ላይ ወሳኝ ሆነ ውጊያ ከይዳል ጠቅላይ ሚኒስትሩ በትላንትናው ለት የተለያዩ ሽመቶችን ሰጥቷል እኛም የህዋትን ጀሊዎች ቀድሞ ወደ ወይን የገቡትን ደወልወል አርገና እናገራናቸው ነበር እስቲ አብራችሁን ቆዩ ሰላም ጤነስተልን ውድ የሐሳብ ሜዳ ታዳሚዎቻችን የጁንታው ቡድንጋ የሚደረገው ውጊያ እንደቀጠለ ነው ይሄ ስግብግብ ጁንታ እየተደበደበ እጀት ጣልኩ ይያለም ነው አረ ምን አይነት እንደሆኑ ብቻ ነው ግራ የገባኝ ጠቅላዩ በትላንትናው ለት የተለያዩ ወሳኝ ሹመቶችን ማርጎ ነበር አይረሳም ይሄ ሹመትም አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ጀነራል ብርሃኑ ጁላ የጦር ኃይሎች ጠቅላይ ኤታማዦር ሹም ሌፍትናንት ጀነራል አበባው ታደሰ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም አቶ ተመስገን ጥሩነህ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ኮሚሽነር ደመላሽ ገብረ ሚካኤል የፌደራል ፖሊስ ኮሚሽነርና አቶ ገዱ አንዳርጋቸው የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር ሆኖ ተሾመዋል እንግዲህ መከላከያው ትላንት በተለያዩ ግንባሮች ሲታገል ውሎ ድል ተቀናጅቷል በተለየ መልኩ ግን ዛሬ መከላከያው ወሳኝ ውጊያዎችን ያደርጋል በዛሬው ወሳኝ ትግል ላይም ስኬት የማይለየው የመከላከያ ሰራዊት ድል እንደሚቀዳጅ ምንም ጥርጥር የለውም አዛውንቶቹም የውሸት ፕሮፓጋንዳቸውን እየተተረተሩ ካዳሚያቸው አጅሬ ጌታቸው ረዳም ጀት ጣልን እያለ ነው አንተ ጌታቸው ዛሬ ደሞ ምን አይነት ውሸት ነው ያሸው ባክ ብሶብኛን ዛሬ ደሞ ከትላንትናው እነተም ብሶብሃል ይሄ የስግብግብ ጁንታ ቡድን መጨረሻው እየተቃረበ ነው በኦሮሚያ ያለው ክንፉ የጡት ልጁ ኦነግ ሽኔም እየተቀጠቀጠ ነው ደጺም ድርድር እያለ እየለፈለፈ ነው በቄስ በሼህ ሲለመን እምቢ ብሎ ከርሞ አሁን ድርድር ላይ ሙጥኝ ብሏል አብይ እቺን ነገር እንዴት አያያት እርሶም አረም ነቀላውን ተያይዘውታል አረም ነቀላዋን ተያይዘውታል ካልን ግን ይህን ካነሳን አይቀር እስቲ ተከታዩን የመሐመድ ራፊ አባራያን ጽሑፍ ላካፍላችሁ ዘመቻ አረም ነቀላ በብርቱ ሰው ምድር በእርሷ ላይ በቅሎ አድምቶ ቦጥቡጦና ወዘኗን ገፎ ከሚኖር አረም ጋር ለበርካታ ዘመናት ቆየች ከለታት አንድ ቀን አንድ ብርቱ ሰው ይህች መሬት ስለምን በአረም ተወረረች ብሎ ከላይዋ ላይ ያለውን አረም ነቀለ አረሙ ዳግም ሕይወት እንዳይዘራም ሰብስቦ አቃጠለ በዚህ ጊዜ ምድር ክፉኛ አምርራ ብርቱን ሰው ረገመችው ስለምን ወዳጅ ባልንጀራዬን አቃጠልክ ብላ በእንባ ታጥባ ጠየቀችው አራሹም የፍጥረት ወዳጅሽ ይሃል ነበርም ላንቺ የሚገባም እንዲሁ አረም አይደለም ብሏት ስራውን ቀጠለ አረማን ሲነቀል ባነባችሁን ባሳይሳነፍ ብርቱ ሰው ምድርን በደም ባድርጎ ያርሳት ያዘ በማረሻዎቹ ሆዷን ነክቶ ውስጧን ለፀሐይ ሲያሰጣው ምድር እጅግ አዘነች ወዳጄ አረም ቢኖር ኖሮ ይሄ ገበናዬ ባላሰጣብኝ ነበር የጠላት ክፋቱ ለብቻ አስቀርቶ ማጥቃቱ ብላ ግምኛም ሰውየውን ወቀሰች ብርቱ ሰው በምድር ወቀሳም ሆነም ባሳይሸነፍ አሁንም አላት ወዳጅሽ ያ ሜኬላ አይደለም ሊበቅልብሽ የተገባም ይህ አረም አልነበረም ምድር በርካታ ቀናትን ገበናዋ ላይ ተሰጥቶ በአላፊ አግዳሚው አይን መገረፍ ቢያስከፋትም በቀድሞ ወዳጁ አረም ዘመን አይታው የማታውቀው የሆነ ጥፍጥ ያለ የዝናብ ውሃ አካሏቷን ሲነካው ደስ አላት ፀሐይም ያለምንም ግርዶሽ መላፈርነቷን ሲያሞቅላት በእጅጉ ፍስሐ ተሰማት ብርቱ ሰው ካረሳት ምድር ጠጋ ብሎ ማዳመጥ ያዘ ሎትሮ የለመደው ርግማንና ወቀሳን ከምድሪቷ ለመስማቱ እጅግ ቢደንቀው ጊዜ ምንስ ብታገኝ ነው ወቀሳን ያቆምሽ አላት ምድርም ከአረሙ የተሻሉ ወዳጆች ፀሐይና ዝናብን አግኝቼ ከእነርሱ ጋር ስለ ቀጠፍክብኝ ወዳጄ ትዝታዎች እያወጋው ሆኖ ነው እንጂ ያንተን ግፍ ይቅር ብሎ ወቀሳ የሚያቆም አንጀት ኖሮኛ ይምሰልህ ዝም ያልኩ አለችው ከሳምንታት ኋላ አራሹ መጣና እጅግ የበዙ ፍሬዎችን በምድሪቱ ሆት ውስጥ ሸሸገ ምድርም ይሄ ክፉ ፍጥረት ወዳጄን መግደሉ ሳያንሰው እኔንም ሊገድል
ይኸው ከሆዴ መርዙን ከተተ ብላ ለአዲሶች ወዳጆቿ ፀሐይና ዝናብ አምርራራሹን አማች። የቀንተሊት ስራዋም ይህኑ እያነሳች ማማትና ማልቀስ ሆነ። ከቀናት ባንዲት ማለዳ ምድር ከዚህ በፊት አይታ በማታውቀው ደስታና ንዝረት መላ አካላቷ ሲዋጥ ተሰማት። በፍጥነትም ለወዳጇ ለፀሐይ ምንድነው ከላይ ላይ የሚነፍስ ያለው አለቻት። ፀሐይም መልስ ከመስጠት ይልቅ እጅግ ተደምማ መመልከትና መፍዘዝን ብትመርጥ ጊዜ ምድር ወዳጄ ፀሐይ እየሞትኩ ከሆነም ንገሪኝ ሞትም ይሞቃል ሲሉ ቸምቻለሁና ይህ ክፉ ፍጥረት መርዙ ሰምሮለት እስትንፋሴ ያለቀች ከሆነም ንገሪኝ አለቻት። ፀሐይ እጅግ ፍክት ባለ ገጽታና ለስለስ ባለ ድምጽ ምድር ሆይ አንቺ ክፉ የምትዩ ሰውዬ ከቀድሞ ወዳጅሽ አረምና ሚካኤላው ሺህ ጥፍ ላቀ ውበትና ላንቺም እልፍ ያለ ጸጋን ያጎናጸፈ ፍሬ ኖሯል ከጉያሽ ያኖረው። እነሆ ያ ፍሬው ላይን በቅቶ ነው። የእርሱ አበቦች ከላይሽ ላይ ከፀሐይ ጋር በናፍቆት ሲዘናፈሉና ከንፋስ ጋር ሲፋቀሩ ንዝረቱ የተሰማሽ ዛሬ የተሰማሽ ሙቀትም የሞት ሳይሆን የህያውነት ነው አለቻት። በመጨረሻም ብርቱ ሰው መጣ። በፍጹም ስክነትና ደስታ ምድር ሆይ እነሆ ያንቺ ወዳጅ አበባ እንጂ አረም አይደለም። ማጸንሽም ለልማትና ውበት እንጂ ለድርቀትና ውድመት አልተፈጠረም አላት። እንዴት አረም እየነቀልን ወደ ልዕልና መምጠቃችን እንደማይቀር ተመለከታችሁልኝ? ከመሰነባበታችን በፊት ግን ቀድሞ የገቡ የህዊ ጀለሶች ጋር እስር ቤት ደውዬላቸው ነበር። ሄሎ ጆር ሰማ አይደል? ሰውየው ተነግን እየለጠለጣት ነው። ይሄን ስትሰማ ምን ተሰማ? አልመስካሊን አረ እንደውም እኮ መንገዱን አጽድቶ መቀሌ እየደረሰ ነው። እሱን ሰምታል? ልክ ነህ። ፍጥነቱማ እኔንም ገርሞኛል። በመጨረሻ ለጀሌዎችህና ለህዋት ምን የምትላት ነገር አለ? አይዞኝ በልሽ ስልኩን ለአብዲሌ ስጥልኝ እስቲ። አብዲሌ እስር ቤት እንዴት ይዟል? እሺ ካርድ ያለቀ ነው መቼስ አንተ ቀድመህ ገብተህ እየሰበሰብካቸው ነው። በመጨረሻ ለወያኔና ለጀሌዎቿ የምታስተላልፈው መልእክት ካለ? እየተቀጠቀጠች ነው። መጨረሻዋ ምን የሚሆን ይመስላል? ዞራ እሺ አመሰግናለሁ። በሉ ቻው። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ለአዲስና ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።